ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ዛሬ በጣም ደስ ብሎኛል። ጓደኛዬ ኢትዮፕ ከፍሏታል እና በጣም ነው ደስ ያለኝ። ደስታ ያለ ግለጽላት ብዬ ነው። ሰምዬ ኔ ውዴ፣ ኔ መልካም እህት፣ የኔ ቅን፣ የኔ እኔ እንጃ ቃላት ያንሰኛ ስላንችን ለመግለጽ ና እኔ በጣም ደስተኛ ነኝ አንችን በማወቄ ዩቱብ በመክፈቴ። በጣም ብዙ ጓደኞችን ቤተሰቦችን አፍርቻለሁኝ። ወላይ እኔ እንጃ በቃ ዩቱብ ቢዘጋብኝ እና የሆነ በቃ የሆነ ችግር ቢፈጥርብኝ እንዴት እንደምሆን አላውቅም። የሆነ ሱስ ነው በቃ የሆነብኝ እኔ እንጃ። እና ውድ ጓደኞች፣ ቤተሰቦች፣ ተከታዮቼ፣ የኔ መልካሞች ክበሩልኝ፣ ሰብስክራይብ አድርጉ። ሳለላችሁ ራሳችሁ የምታደርጉኝ ሰዎች ምን አይነት ቅን ልብ ያላችሁ ናችሁ? ምን አይነት መልካሞች ናችሁ? ወላይ እኔ እንጃ በጣም ነው ደስ የሚለኝ። በቃ ሰብስክራይብ ሁለት ሰው ሶስት ሰው ሰብስክራይብ አድርጎ ሳገኝ ምናምን በጣም ነው ደስ የሚለኝ። አይላሂ እና በጣም ነው ማመሰግን። የኔ መልካሞች ክበሩልኝ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢንሻላህ እንግዲህ የሚቀረኝ ነገር ደግሞ እያስተካከልኩ ቶቢን አሳድጋለሁ ብዬ ተስፋ አደርጋለሁኝ። እና ከጎኔ ስለሆናችሁልኝ በጣም ነው ማመሰግነው ስለ ሁሉም ነገር። የኔ መልካሞች፣ ባለቅን ልቦች፣ መልካም ሰዎች ማላቃችሁ አላችሁ፣ ሰብስክራይብ የምታደርጉ ልጆች ማለት ነው። ላይ ደስታዬን በምን እንደምገልጽላችሁ አላውቅም። በጣም ደስተኛ ነኝ በእናንተ እና በጣም ማመሰግነው። ቃላት ያጥረኛል እናንተ ለመግለጽ የእውነት አልሐምዱላ። እና ሰምዬ በዚህ አጋጣሚ እንኳን ደስ አለሽ የኔ ውዴት፣ የኔ መልካም። ደስታሽ ደስታዬ ነው። ከብዙ ድካም በኋላ ከብዙ ውጣ ውረድ በኋላ ነው እና ይህን ነገር ያገኘሽው በጣም ደስ ብሎኛል የኔ ውዴት። ብዙ ነገርም ደግሞ እንደምትሰሪ ብዙ ነገር ከአንቺ እንጠብቃለን። በርችልኝ፣ እንወድሻለን።